አይ ጌታ ሰላም ጸጋ እንድንበረከት ከሁላችንም ጋር ይሁን። አንዳንድ አዝናኝ ቪዲዮዎችን አሁን እናያለን፣ እንከታተል። ይቅርታ እናቴ፣ አንድ ጥያቄ ልጠይቃችሁ። እሺ። ምንድን? ለመኖር ምን ያስፈልጋል? ምግብ። ንዴትን ለማስታገስስ? ምግብ። የውስጥ ሰላምን ለማግኘት? ምግብ። ጠንካራ ለመሆንስ? ምግብ። እንዴ፣ የፈለጉበት ቦታ ለመድረስስ? ምግብ። እንዴ፣ ቆይ አሁን ወዴት እየሄዳችሁ ነው? ምግብ ልንበላ። እንዴ፣ ማነሽ? እንዴ፣ ሰሚ፣ አረ እባካችሁ። ወንድ ልጅ ለሁለት ነገር ይንበረከካል፣ አንድ ለሀገሩ፣ ሁለት